የከተማችን አይን ቦታ ላይ ለመኖሪያ አሊያም ለኢንቨስትመንት ጥሪት ይኑሮት ይለናል ፍጹም ሪል ስቴት ተፈላጊ በሆነው በሳር ቤት ሳይታችን ከአፍሪካ ብረት ፊት ለፊት ባለ ሁለት መኝታ ባለ 178 ካሬ ባለ 3 መኝታ 237 ካሬ ባለ 4 መኝታው ደግሞ 266 ካሬ ላይ በተሻለ አማራጭ ይዞ ቀርቧል የእንግዳ ማረፊያ ቦታ ባለ 5 ወለል ሰፊና የተንጣለ ላይ መኪና ማቆሚያ ዘመናዊ የጋራ ቴራስ አገልግሎት የ24 ሰዓት የደህንነት ካሜራዎችና ጥበቃ የስፖርት ማዘውተሪያ የከርሰ ምድር ውሃ ሶስት ደረጃቸውን የጠበቁ 24 ሰዓት የሚሰሩ ሊፍቶች አውቶማቲክ ልዩና ዘመናዊ ጄኔሬተር ዘመናዊ የደረቅ ቆሻሻ ማስወገጃም የተሟላለት ጥንቅቅ ብሎ ከዘመኑ ጋር የተሰራ 15 ቅድመ ክፍያውን ከፍለው ለሶስት ዓመት ቀሪውን ክፍያ የሚጨርሱበት ልዩ ድልም አለን በ091228 ወም በ ላይ ሃሎ ይበሉ ለሳይት ጉብኝትም At a Zoom, Real Estate. ጤና ስጥልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዋቱን አጭር መረጃ ይዤ ቀርብ ያለው እስከ ፍጻሜ አብራችሁ ይንቆዩ ክብራን አድማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም ኖቲፊኬሽን እንዲደርሷችሁም የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷ አት ዘንጉ ወደ መረጃዎቹ አለፍኩ በቅድሚያም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ጉዳይ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን ለሁለት ለመክፈል እየተደረገ ባለው ሁኔታ ወደ ሰው ህይወት ማጥፋት መሸጋገሩ ተገለጸ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ሀዘኗን ገልጻለች ቅዱስ ሲኖዶስ አስቸኳይ ትእዛዝ አስተላልፏል ታዋቂ አርቲስቶች ፖለቲከኞች ና ታዋቂ ግለሰቦችም በየፊናቸው መግለጫ በመስጠት ላይ ናቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መገናኛ ብዙሀን እንደዘገበው በሻሸመኔ ከተማ በትናንትና ሁለት በጸጥታ ኃይሎች በተከፈተ ተኩስ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ምእመናን ላይ የሰው ህይወት መጥፋት አጋጥሟል ብሏል እስካሁን የአንድ ሰው ህይወት መጥፋቱን የገለጸ ሲሆን ይህ ዘገባ ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መገናኛ ብዙሀን ከተሰማ በኋላ የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ትናንትና ማምሻውን ባወጣው ዘገባ ደግሞ የሟች ሰዎች ቁጥር ወደ ሶስት አድጓል ብሏል አርሲ ሀገረ ስብከት በሻሸመኔ ከተማ በቀድሞ ስማቸው በአባሳዊ ሮስ የሚመራው ቡድን ቤተ ክርስቲያንን እንረከባለን በሚል ከምእመናን ጋር በተፈጠረ ውዝግብ የጸጥታ ኃይሎች ወሰዱት በተባለው እርምጃ ነው የሰው ህይወት ያለፈው ተብሏል ህይወታቸው ካለፈ ሰዎች በተጨማሪ ጉዳት የደረሰባቸው ሰዎች ቁጥር ምን ያህል እንደሆነ እስካሁን አልታወቀም ከባድና ቀላል ጉዳት እንደደረሰባቸው የተገለጸ ሲሆን የሲዳማ የጌዲዮ አማሮ ቡርጂና ምዕራብ አርሲ ሀገረ ስብከት ከትል ሊቀ ጳጳስ ብፁ አቡነ ዮሴፍ ቤተ ክርስቲያንን አናስነካም ባሉት ምእመና ላለ የጸጥታ ኃይሎች እርምጃ ወስደው ነበረ ተኩስም ከፍተው ነበረ ሲሉ ተናግረዋል በሻሸመኔ ከተማ ከቀናት በፊት ጀምሮ አንዳንድ የሀገረ ስብከቱ ሰራተኞችን ማሰርና መፍታት መጀመሩን ገልጸው ብፁ አቡነ ዮሴፍ በአሁኑ ወቅትም የተወሰኑትን እንደታሰሩና የተወሰኑትም እንደሌሉ ጠቅሰው ወጣቱ ደግሞ ህገ ወጣ አካላትን አናስገባም ትክክልም አይደለም በሚል ቤተ ክርስቲያኑን እየጠበቀ ወደ ቤተ ቤተክርስቲያን በመግባት ጥረት በሚደረግበት ጊዜ የአንድ ሰው ህይወት እንዳለፈ የገለጹ ሲሆን ጉዳት የደረሰባቸው ሰዎች መኖራቸውንና ቁጥራቸውን እንደማይታወቅ በማንሳት በአሁኑ ወቅት ህዝቡም ችግር ውስጥ እንዳለና ለሰራተኞችም ተበትነው እንደሚገኙ አመልክተዋል በመሆኑም እንደዚህ አይነቱ ችግር መንግስት ሊታደግና ሀይል ሊገባል ያሉት ብፁ አቡነ ዮሴፍ ተቋም ተቋም ተገልብጦ የሚሰራው ነገር ለነገም ታሪክም ሆነ ለትውልድም ጥሩ ያልሆነና ሊያስተምርም ሆነ ሊያንጽ የማይችል እንደሆነ ጠቅሰው ይህንን የሚያደርጉ ሰዎችም ቆም ብለው ሊያስቡ ይገባል ብለዋል ይህ ነገር ብዙ መዘዝ ያለውና ችግር የሚያመጣ ችግሩን በጣም ይከፋ እንደሆነ ሊታወቅ ይገባል ያሉ ሲሆን የፌዴራል መንግስት በዚህ ጉዳይ ገብቶ ህዝቡን በአስቸኳይ ሊታደግ እንደሚገባው በማንሳት የተቋመው ሰራተኞችም እየተበተኑና እየታፈኑ ይገ ይገኛሉም ተብሏል በምዕራብ ሸዋ የምስራቅ ወለጋ ና ሆሮ ጉድሮ ሀገረ ስብከት ሊቀ ጳጳስ ብጹ አቡነ ናትናይል በበኩላቸው ከምደባው ህገ በተጨማሪ በህገ ወጥ ሹመቱ የተሾሙት ግለሰቦችም ሰብረው ወደ ጵጵስና መግባታቸውን የገለጹ ሲሆን የምዕራብ ወለጋ ና ሀገረ ስብከት መንበረ ጵጵስናን ስድስት በሮችንና ቁልፎችን ሰባብረው መግባታቸውን በታጣቂ ኃይልም ታጅበው እንደነበር ጠቅሰው የመንግስት አካላትም ጭምር የቢሮ ሰራተኞችን እየጠሩ ህ ህገወጡን ቡድን መቀበል እንዳለባቸው ሲያስፈራሩና ጫና ሲያሳድሩ እንዲሁም ከጥበቃ አካሎቻቸው ላይም የዓለምንም አይነት ህጋዊ ደብዳቤም ሆነ ጥያቄ ትጥቅ ሲያስፈቱ ነበረ ሲሉ የቤተ ክርስቲያንና የቢሮ ጥበቃዎችም ትጥቅ እንዲፈቱ ሲደረግ ህገወጡ ቡድን ግን በታጣቂዎች ታጅበው እንደገቡ በማንሳት መንግስት በቤተ ክርስቲያን ላይ የጫናውን ከባድ እጁን ያንሳ ብለዋል ይህም በህገ መንግስቱ ሳይቀር የተደነገገ ነው ሲሉ ገልጸዋል በሌላ በኩል ታዋቂ አርቲስቶች ፖለቲከኞች ፖለቲከኞችና ሌሎች ታዋቂ ግለሰቦችም በአቤተ ክርስቲያን ላይ እየደረሰ ያለውን ነገር በመቃወም ድምፃቸውን በማህበራዊ ትስስር ገጾች እያሰሙ ይገኛሉ ተወዳጁ ድምፃዊ ቴድሮስ ካሳሁን ገርማሞ ሞይም ቴዲ አፍሮ በቅድሚያ የአክብሮት ሰላምታይን በማስቀደም ከሰሞኑ በጥንታዊቷ ቷ ቅድስት ቤተ ክርስቲያናችን ላይ ሲካሄድ የነበረው ማዋከብና ቅዱስ ሲኖዶሱን የመክፈል ሰይጣናዊ ስራም በጥብቅ እያወገዝኩ በትናንትና ሁለት በቅዱስ ሲኖዶሱ ያሳልፈውን ውሳኔ ተከትሎ በተጠራው አዋጅ መላው ምእመናን ለሃይማኖቱና ለማህተቡ በተጠንቀቅ እንዲቆምና እስከ መጨረሻውም የቅዱሳን አባቶቻችን ድምፅ እንዲከተል በአጽንኦት ለማሳሰብ ወዳለው ቅጥፈትና እብሪት ፍጻሜው ታላቅ ውድቀት ይሆናል ሲል ቴዎድሮስ ካሳሁን ግርማ ሞይም ቴዲ አፍሮ መልእክቱን አስተላልፏል አርቲስት ትገስት ግርማ አርቲስት ይገረም ደጀኔ አርቲስት ሸዊት ከበደ አርቲስት ቅድስት ገብረስላሴ ስላሴና በርከት ያሉ አርቲስቶችም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ላይ የተደረ እያደረገ ያለውን ተግባር በአስቸኳይ እንዲቆምና ከቅዱስ ሲኖዶሱ ጎን እንደሚቆሙ ገልጸዋል በሌላ በኩል የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አማካሪ የሆኑት ነብዩ ባዬ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ እኔ ነብዩ ባዬ በክርስትና ስሜ ወልዳ አማኑኤል እየተባልኩ የእግዚአብሔር ደካማ የእህተ ማርያም የአካል ስላሴና የሁለተ ገብርኤል የስጋ አባት እስከ ዛሬዋ ቀን መንጋት ድረስ የተደረገልኝ ሁሉ የእግዚአብሔር ቸርነት እንደሆነ አምናለሁ ያሉ ሲሆን የሰው ክርስትና ና አባት ሳይኖረኝ የተሰጠዋት ቤተ ክርስቲያን ዛሬ ለደረስኩበት ያበቃኝን የጥበብ ፊደል አለች በቤቷ በሰንበቷ ትምህርት ቤት የጀመርኩት ጥበብም አሳድጎኝ እሱኑ የሙያ መንገድ አድርጌ ነው ከዛሬ እየደረስኩት ብለዋል አንደ በቴንም የፈታሁት በርሷ ነው ያለ እርሷ ዲዳ ነኝ የቀኔ መጀመሪያ የቀኔ መጨረሻም እሷ ያሳወቀችኝ ፈጣሪ ነው የስነ ምግባርን ሀሁ አስነብባ አስጾማ አሰግዳ በነቢዩም በገቢርም አስተምራ አሳድጋኛለች በዋልኩበት መልካም አድርጌ ቢሆን ኖሮ ዋጋው የወላጆቼና ቤተ ቤተክርስቲያን ነው አጥፍቼ ቢሆን እዳ በደሉ የኔ ነው ከቤተክርስቲያን የጎደለ የለም በዚህ አደንቋሪ ዓለም ውስጥ የአባቶቼን ያክል አረጋጊ ድምጽ አላገኘሁም ያሉት ነብዩ ባየ ቤተክርስቲያንም አንዲት ናት ሰላም ለኪ ቅድስ ቤተክርስቲያን አምሳ አምሳለገነት ሰማያዊት እያልኩ እየተሳለምኳት እንዴት ልጠራ ሳይቀር ከቤተ ክርስቲያን ጎን ነኝ ብዬ ሐላፊነቴን አላቀለም ቤተ ክርስቲያን ከሌለች እኔ ወልዳ ማኑኤልም የለሁም ሲሉ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርባ አማካሪ ነብዩ ባየ በማህበራዊ ትስስር ገጻቸው ገልጸዋል ይህ በዚህ እንዳለ በቤተ ክርስቲያን ላይ የተፈጸመ ያለውን ይህንን እኩይ ድርጊት አስመልክቶ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ አዋጅ አውጥቷል ቅዱስ ሲኖዶሱ ባደረገው አስቸኳይ ስብሰባና ማምሻውን ባወጣው መግለጫ እንዳለው የሀገረ ስብከት ስራ አስኪያጆች ሰራተኞችና ሰራተኞች አገልጋይ ካህናትና ምእመናን በህገወጥ መልኩ በማሰር እንደ መንግስት የሚጠበቅበትን ኃላፊነት መንግስት ባለመወጣቱም ቤተ ክርስቲያን በእጅጉ አዝናለችም ብለዋል ዱስ ሲኖዶሱ ማምሻውን ባወጣው መግለጫ የተለያዩ ውሳኔዎችን አሳልፏል አንደኛ ብጽዋን ሊቃነ ጳጳሳትና የአህጉረ ስብከት ስራ አስኪያጆች የክፍል ኃላፊዎች ካህናት አገልጋዮችና ምእመናን ላይ የተፈጸመውንና እየተፈጸመ ያለውን ህገወጥ ስርና ወከባ ቅዱስ ሲኖዶሱ በጽኖው ግዟል ሁለተኛ በጥር 27 ቀን 2015 ዓ.ም በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ በደብረ ስብሀት ቅዱስ ሚካኤል አጥቢያ ቤተ ክርስቲያን የለመጥ ክርስቲያንን ለመጠበቅ የወጡት ምዕመናን ላይ ጭካኔ በተሞላ ሁኔታ የተፈጸመው ህገወጥ የሰብአዊ መብት ጥሰትና የተፈጸመው አሰቃቂ የሞት ድርጊትን ፍጹም አውግዛለችም ተገቢውን ሲኖዶሳዊና ሃይማኖታዊ ጸሎት በማድረግ በሁሉ ማጥቢያ ስርዓተ ቤተ ክርስቲያን ፍትሀት እንዲፈጸም ቅዱስ ሲኖዶስ ወስኗል ሶስተኛ ቅዱስ ሲኖዶስ በጥር 26215 ዓ ም ባስተላለፈው ውሳኔና በሰጠው መግለጫ መላው የቤተ ክርስቲያኒቱ ተከታዮች ጾመነነዌን ሙሉ የሱባዊ ጊዜ በማድረግ ጥቁር ልብስ ያለው ትርጓሜ በመስጠት አንድንሰነበት መግለጫ መስጠቱ ይታወሳል ሶስት አንድ ለዚህ ዝርዝር አፈጻጸም መመሪያ ማውጣት አስፈላጊ ሆኖ በመገኘቱ ከጥራ 29 ቀን 2015 ዓ.ም ጀምሮ ባሉት ሶስት ተከታታይ ቀናት በአለም የሚገኙ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን አብያተ ክርስቲያናት ውስጥ የምትገኙ ማናቸውም ካህናትና ምእመናን ሙሉ ጥቁር ልብስ በመልበስ በየአብያተ ክርስቲያናትና በገዳማት ያለውን ስርዓተ ጸሎት እንድትመሩና እንድትከታተሉ ቅዱስ ሲኖዶሱ ወስኗል 3 2 እንቅስቃሴ ይህንን ጥቁር ልብስ በመልበስ የቅዱስ ሲኖዶሱን ውሳኔ ንቁ በመሆን እንድትፈጽሙ ሆኖም ግን የቅዱስ ሲኖዶሱ ይህንን አለም አቀፍ የጸሎትና የምህላ ግብር ካወጀችበት ቀን በኋላ በተለያዩ ከተሞች የጥቁር ልብስም ሆነ ሆነ ተብሎ ከገበያ እንዲወጣ እየተደረገ መሆኑን በመረዳታችን ምእመናን ያላችሁን ተመሳሳይ አይነት አልባሳት በመጠቀም የቅዱስ ሲኖዶሱን ውሳኔ በእንቅስቃሴያችሁ ሁሉ እንድትፈጽሙ ቅዱስ ሲኖዶሱ ወስኗል ሶስት ሶስት በእነዚህ ቀናት ውስጥ አገልግሎቱ በድምፅ ማጉያ እንዲከናወንና የሙሉ ጊዜ ሆኖ በሰባቱ የጸሎት ሰዓታት እየተጠበቀ በተመሳሳይ ሰዓታት ለአምስት ደቂቃ ያክል በማያቋርጥ ደወል በመደወል የማስተጋባት ስራ እንዲሰራ ቅዱስ ሲኖዶስ ውሳኔ ያሳልፏል ሶስት አራት ይህንን የአህጉረ ስብከት የወረዳ ቤተ ክህነትና የአጥቢያ አብያተ ክርስቲያናት ሰበካ ጉባኤያት በመከታተል እንድታስፈጽሙ ቅዱስ ሲኖዶስ ወስኗል ሶስት አምስት የአሀት አብያተ ክርስቲያናት የኦርቶዶክስ አለም እውነቱን የምታውቁና የምትደግፉ ማናቸው ማንኛውንም ሆነ ማህበራዊ ተቋማትና ግለሰቦች የቅድስት ቤተ ክርስቲያናችንን ጥሪ በመደገፍ በአንድነት ትቆሙ ዘንድ ጥሪያችንን እናስተላልፋለን አራተኛ በእነዚህ የጸሎትና የምህላ ጊዜያት የደነደኑ ልቦች ወደ ልቦናቸው ተመልሰው የቤተ ክርስቲያኒቱን ጥሪ ሰምተው የማይፈጽሙ እንደሆነ አራት አንድ በየካቲት አምስት ቀን 2015 ዓ በሀገር ውስጥና ከሀገር ውጭ የሚገኙ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ካህናትና ምእመናን ከጠዋቱ 11 ሰዓት ጀምሮ በየአጥቢያ ቤተ ክርስቲያናችሁ እስከ ጠዋቱ አንድ ሰዓት ከ30 ድረስ ሥራ ተቀዳሴው ከተፈጸመ በኋላ ከጠዋቱ ሁለት ሰዓት ላይ ሁሉም ገዳማት አድባራትና አብያተ ክርስቲያናት በተመሳሳይ ሰዓት ደውል በመደወል ምእመናን በሙሉ እስከ ጠዋቱ ለሳከ 30 ድረስ እንዲሰባሰቡ በማድረግ ከያጥቢያው በመነሳት የጥምቀተ ባህር ወይም የመስቀል አደባባይ ላይ ታቦተ ህጉን በማክበር በማጀብ በዝማሬና በምህላ በአንድ ቦታ በመሰባሰብ ሰላማዊ ሰልፍ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል አራት ሁለት የዚህ ሰላማዊ ሰልፍ ዝርዝር አፈጻጸም መመሪያን በተመለከተ በአጭር ጊዜ ውስጥ የምናሳውቃችሁ መሆኑን አውቃችሁም ዝግጅት እንድድታደርጉ ቅዱስ ሲኖዶስ ያሳስባል አምስተኛ ማንኛውም የመንግስት የጸጥታ ኃይል ቤተ ክርስቲያን የያዘችውን ሰላማዊ ጥያቄ በሚከወንበት ማንኛውም የአገልግሎት ጊዜ ተግባራቱ ሰላማዊ መሆናቸውን በመገንዘብ ተገቢውን ጥበቃ የማድረግ ግዴታ እንዳለበት አውቆም እንዲያስፈጽም ቅዱስ ሲኖዶስ ያሳስባል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 27 ቀን 2015 ዓ አዲስ አበባ ኢትዮጵያ